1493ኛው የነቢዩ መሐመድ የመውሊድ በዓል በመላው ዓለም በእስልምና እምነት ተከታዮች ዘንድ በተለያዩ ዝግጅቶች ተከብሯል። የባህር ዳር ከተማ የእምነቱ ተከታዮችም በዓሉን በድምቀት አክብረውታል። በበዓሉ አከባበር ላይ የተገኙት የባህር ዳር ከተማ እስልምና ጉዳዮች ምክር ቤት የትምህርትና ዲያዋ ዘርፍ ኃላፊ ሼህ አህመድ አብዱረህማን የነቢዩ መሐመድ የመውሊድ በዓል ታሪካዊ አመጣጥን ለበዓሉ ተሳታፊዎች አብራርተዋል። በዓሉ መከበር የጀመረውን በአረቦች ቀን አቆጣጠር ከሁለተኛው መቶ ክፍለ ዘመን ጀምሮ መሆኑን ተናግረዋል። በሁለተኛው ሲንቸር እና ሐሰን አልበስሪ ለማዕሩፍ አልቀራኺ እንግዲህ ሲንቸር ሲባል ሶስት ነው። የሶሃቦች ዘመን 100 ዓመት ይባላል። ተነብያችን ጋር አለይሂ ሰላቱ ወሰላም የነበሩበት እንደገና የታቢዎች ዘመን ደግሞ 100 ዓመት ወይንም 70 ዓመት ይባላል። የታቢው ዘመን ደግሞ 100 ዓመት ወይንም 30 ዓመት ነው የነበረ እና በዚህ ሁሉ እየተከበረ የመጣ መሆኑን በተለይ በሶስተኛው ሲንቸር ላይ በጣም የተከበረበት ነበር። የነቢዩን አለይሂ ሰላቱ ወሰላም ልደት ያከበረ ሰው ፈቀድ አህያ ኢስላም እስልምናን ሕያው እንዳደረገ ይቆጠራል ይላሉ። የባህር ዳር ከተማ እስልምና ጉዳይ ምክር ቤት ምክትል ሰብሳቢ ሼህ ከድር መሐመድ በበኩላቸው የመውሊድ በዓል ለሙስሊሞች የብስራት ቀን ነው ብለዋል። ይህ በዓል አላህ ስብሓነሁ ወተዓላ እዝነቱን ወደኛ የላከበት ወይም ያበሰረበት ቀን ነው። ሰኞን ለምንድን ነው የምትጾሙ ተብሎ ሲነገራቸው የተወለድኩበት ቀን ስለሆነ ብለው መልስ ሰጥተዋል። ከዛም በማረድና በእርድ ምስኪኖችን በማብላት ደካሞችን በመደገፍ ቀኑን የተወለዱበትን ቀን ያከብሩት እንደነበር ሙስሊም ሊቃውንት ተናግረዋል። በመሆንም እኛም ምስኪኖችን፣ አቅመ ደካሞችን፣ የታመሙ ያልጋ ቁራኛ የሆኑትን፣ የቲሞችን ማለትም እናት አባት የሌላቸውም መምጣት የሚችሉትም በአካል እዚህ ቦታው በመገኘት እንዲጋበዙ በማድረግ ያሊያም እዚያው አሉበት ድረስ በመውሰድ በተለያየ አይነት መልኩ የምናከብረው ይሆናል ማለት ነው። በመጨረሻም ያለውን የወቅቱን ለውጥ በመደገፍ ለሰላም መንግስት በሚያደርገው ጥረት ህዝበ ሙስሊሙ ማንኛውን አስተዋጽኦ እንዲያበረክት ጥሪ አስተላልፋለሁ። የባህር ዳር ከተማ ከንቲባ አቶ ሙሉቀን አየሁ የመውሊድ በዓል በህዝቦች መካከል የመቻቻል መንፈስን እንዲጠናከር ያግዛል፣ ሙስሊሙ ማህበረሰብ በዓሉን ሲያከብርም የመንግስትን ሰላም የማረጋገጥ ትግል ሊያግዝ ይገባል ብለዋል። ከእምነቱ ጋር ተያይዞ የሚዘከረው የአብሮነት፣ የመቻቻል፣ የሰላም እና የአንድነት መንፈስ ተጠናክሮ እንዲካሄድ በየዓመቱ የሚከበር በዓል ላይ እንዲታወሱ የሚያደርግ ነው። መንግስት በአሁኑ ሰዓት ሰላም፣ ፍቅር፣ አንድነትና ይቅርታን በመርህነት ይዞ እየተንቀሳቀሰ በመሆኑ የሙስሊሙ ማህበረሰብም ሆነ መላው የሀገራችን ህዝቦች በመተሳሰብና በመፈቃቀር ላይ የተመሰረተ መርህ እንደተጠበቀ ሆኖ ችግር ፈጣሪዎችን ተጠያቂ እያደረገ ያለውን አሰራር ወይም መርህ በመከተል ከመንግስት ጎን በመሰለፍ ቱን ማጠናከር ይጠበቅብናል። ስለሆነም ሙስሊሙ ማህበረሰብ በዓሉን ሲያከብር ከመንግስት ጎን ቁርጠኛ አሰራር ከጎናችን ሆኖ እንዲደግፈን ጥሬን አስተላልፋለሁ። መቻቻል፣ አንድነትና መደጋገፍ ጎልቶ የሚታይበትን የመውሊድ በዓል ህዝበ ሙስሊሙ ሲያከብር የታላቁን ነቢይ መሐመድ መልካም ስራዎች በመዘከርና ምስኪኖችን በማሰብ ሊሆን እንደሚገባ የእምነቱ ተከታዮች ተናግረዋል። 1493ኛው የመውሊድ በዓል ህዝበ ሙስሊሙ በተገኘበት በአዲስ አበባም ታላቁ አንዋር መስጂድ በአብሮነትና በመተሳሰብ በደማቅ ስነ ስርዓት ተከብሯል። በለጠ ታረቀኝ ከአዲስ አበባ ዝርዝር ዘገባ ልኮልናል። እርሱ እንከታተል። 1493ኛው የመውሊድ በዓል የተለያዩ የእምነቱ ተከታዮች በተገኙበት በአዲስ አበባ ታላቁ አንዋር መስጂድ በድምቀት ተከብሯል። የመውሊድ በዓል እንዴት ነው የሚከበረው? ከእምነቱ ተከታዮች ጋር ቆይታ አድርገናል። محمد كاجب الغطاء موصل لأدنى المرام መውሊድ ያው ከድሮም ከአያቶቻችን ቅድመ አያታችን እንደሰማነው እንደደረስንበትም የነብዩ መውሊድ ከጨለማ ወደ ብርሃን ያወጡን ካልነበርንበት ለዚህ ያበቁን የእሳቸውን ኡማ አድርጎን አላህ
ስለፈጠረን የእሳቸውን ውለታ በዚህ ብቻ የሚከፈል አይደለም። ጉርቤቶችን በመጥራት ተደቃ በማብላት ነው እኛ የምናበላው ማለት ነው። እንደዛ ነው የምናደርገው፣ በየአመቱ እንደዛ ነው የምናደርገው። ሴን ጀማል ይባላለኝ። ሞሊድ ማለት የነቢዩ መሐመድ ልደት የእሳቸውን ልደት ማክበሪያ ነው። ስለዚህ የዛ ፕሮግራም ላይ ያጡትን ድሃዎችን እና የሌላቸውን ማብላትና በእሳቸው ደስታ መደሰት ማለት ነው። ስለዚህ ሁሉም ተፈቃቅሮ እና ተደስቶ ሁሉም ብሔር ብሔረሰብ በተቻቻለ መጠን በሁሉም ተደስቶ ነው አብሮ የሚያሳልፈው። ታላቁ ነቢዩ መሐመድ ስለወለ ተለወለ ወደልን ይሄ ጠረቃሽን ይሄ ቀናሽን ለዚህ ያደረሰን አንድ ሰውዬው ነው። አንድ ጀሰደው መሐመድ ረሱልላህ ላኢላሃ ኢላላህ ማና ቦጆዮ የጣሪቃ መርያም አሮዘ ለሐቂቃ ቢና ሙዘየቲ ፈልወተን ወዳደ የመውሊድ በዓል ሙስሊሙ የማህበረሰብ ክፍል እርስ በርስ የሚፈቃቀርበት ማህበራዊ ግንኙነትን የሚያጠናክርበትና የሚፈቃቀርበት በዓል ነው። ሁሉም የእምነቱ ተከታዮች እንኳን ለ1493ኛው የመውሊድ በዓል በሰላም አደረሳችሁ። የአማራ ብዙሃን መገናኛ ድርጅት ለተጠናከረው ዘገባ በለጠ ታረቀ ነኝ ከአዲስ አበባ። አንድ ሺ 493ኛው የመውሊድ በዓል በህዝበ ሙስሊሙ ዘንድ በድምቀት ተከብሯል። ምንም እንኳን የበዓሉ አከባበር የራሱ የሆነ ታሪካዊ ይዘት ያለው ቢሆንም በህዝበ ሙስሊሙ ዘንድ በበዓሉ አከባበር ዙሪያ ልዩነቶች ይስተዋላሉ። ዘጋቢያችን ጋሻው ፈንታውን በእስልምና እምነት ታሪክ ዙሪያ በጥናትና ምርምር በማድረግ ከሚታወቁት ረዳት ፕሮፌሰር አደም ካሚል ጋር ከአማራ ብዙሃን መገናኛ ድርጅት ጋር ያደረጉትን ቆይታ ተከታትለን እንመለስ። ረዳት ፕሮፌሰር አደም ካሚል በእስልምና እምነትና ታሪክ ዙሪያ የተለያዩ ጥናትና ምርምሮችን በማድረግ ከኢትዮጵያ ባለፈ በዓለማችን የተለያዩ አካባቢዎች በመዘዋወር ያቀርባሉ። 1493ኛውን የመውሊድ በዓል አከባበር ምክንያት በማድረግም ከአማራ ብዙሃን መገናኛ ድርጅት ጋር ቆይታ አድርገዋል። የመውሊድ በዓልን ከማክበር ጋር ተያይዞ ለምን በህዝበ ሙስሊሙ በኩል ሁለት አይነት አመለካከቶች ተፈጠሩ ስንል ለረዳት ፕሮፌሰሩ ላነሳንላቸው ጥያቄ አላማውን ካለመገንዘብ የመጣ ነው ይላሉ። በዓሉን ማክበሩ ብዙ አመለካከት ሊኖር ይችላል። ስቲል በሌላው ዓለም ብዙ ሀገሮች ያከብሩታል፣ የተወሰኑ ሀገሮች አያከብሩትም ነበረ። አሁን ግን በአጠቃላይ ወደ ማክበሩ ዝንባሌ የመጣ ሳውዲ እንኳ ሳይቀር እናክብረው ወደሚባለው መድረክ እየመጡ ነው ያሉት። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላዘዙም እንዲከበርም። ይህም በዓል ያዘዙት ሁለት በዓላቶች ነው፣ ኢደል አድሃና ኢደል ፊጥር የምንለው የረመዳንና የሐጅ። የእሳቸው የልደታቸውን ቀን ግን አክብሩት ብሎ አላዘዙ። ዋናው ዓላማ ነቢዩን የማስታወስ እለት እንዲከሰት ተብሎ ነው። ከነቢዩ ጋር የሚያስተሳስረን ትውስታዎች ስላሉ ነው። ይህን ቀን ስናስታውሰው ከ1493 ዓመት በፊት እንደ 570 በአውሮፓ አቆጣጠር ነቢዩ መሐመድ ተወለዱ። በ570 በተወለዱበት ጊዜ ጀምሮ እስከ ስንብታቸው ድረስ የኢትዮጵያኖች ልዩ ግንኙነት ነበር ከነቢዩ ጋር። ኡሙ አይመን በረካ አልሐበሽያ አንዱ የእሳቸው ልደት ስናስታውስ ነቢዩን የምናስታውስበት ሁኔታ ነው። ይሄም የቢላልን ታሪክ የምናስታውስበት ትውስታ ነው ማለት ነው። ምክንያቱም ይሄንም ታሪክ የምናውቅበትና ከዛ ነቢዩ ማናቸው ምናቸው ምንድን ነው አበሾችን በተመለከተ የሚለው እኛ በዓሉን ስናከብር የታላቁን መልእክተኛ ነቢዩ መሐመድ ሰላም በእርሳቸው ላይ ይውረድና መልካም ስራዎቹን የምናወድስበት ከመሆኑም በላይ ኢትዮጵያ የእስልምና መስራች በመሆኗ እለቱ ለእኛ ልዩ ነው ይላሉ ረዳት ፕሮፌሰር አደም። እኛ እስልምናውን መስራች ነን። ለዚህ ነው በአጼዎቹ ዘመን በኢትዮጵያ የሚገኙ ሙስሊሞች ወይ መስላም ሀገሩ መካ የሞል ሀገሩ አርካ ትልቅ ስህተት ነበረ። የኢትዮጵያ ሙስሊም ህብረተሰብ እኮ በአፍሪካ ሶስተኛ ነው፣ በዓለም ዘጠነኛ ነው። አንባቢ ህብረተሰብ አልነበረም፣ የሚሰማ ህብረተሰብ ብቻ ነበር የነበረው። ለዚህ ብሎ ይሄን የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ የማሳወቁ የማስረዳቱ ማንጫን አላረፈ ኢትዮጵያ ገጠር ዑለማዎች ላይ። ህዝበ ሙስሊሙ በዓሉን ሲያከብር ሊጠብቃቸው ይገባል ያሏቸውንም ጉዳዮች አንስተዋል። አንደኛ ከሀላል ምግብ መሆን አለበት የሚበላው፣ ዱዓው መቅቡል እንዲሆን። ሁለተኛ ነቢዩን የምናቅበት መድረክ መሆን አለበት።
ሶስተኛ ሴትና ወንድ መቀላቀል የለበትም ይላሉ። አራተኛ የነብዩን ዚክር ታሪክ ማወቅ አለበት። አምስተኛ ያርብቱ አደር አርቱ አደር ግንዛቤ ይዞ እንዲያልፍ ነው የተፈለገው። ይሄ ነበር ዓላማው መውሊድ ማክበር። የባሉ አከባበር የራሱ የሆነ ታሪካዊ ይዘት ያለው ከሆነ ለምን በአማኞቹ ዘንድ ልዩነቶች ተፈጠሩ? እዚህ ላይ ነው ትልቅ ስተት እየመጣ ያለው። አልኮ ኮኔ ነበረኝ ፖብሊሽኑ 1786 በገጠር ነው። ያ ለማህየምነት የተጋለጸ ህብረተሰብ ነው። እንዲያነበብ አልተፈቀደለትም፣ እንዲጽፍም አልተፈቀደም። ምክንያቱም አስኮላ ነው። የቤተ ክህነት እኮ ካሪኩለም ነበር የነበረው፣ ሙስሊሙን የሚጋብዝ አልነበረም። ትምህርት ቤትም የለም፣ አዳራሽ የለንም፣ ሚዲያው ሽፋን አይሰጠውም፣ አያውቀውም፣ ተክዷል። ከነዜግነትህ አንተ እኮ በኢትዮጵያ የሚገኙ ሙስሊሞች ስሉ መብትም ግዴታም አልነበረህም። ይሄን የመሰለ ያ ህብረተሰብ ስለ ነቢዩ እንዴት አውቆ ይኖር? አሁን መጥተው ይሄን ማክበሩ አልኮ እኮ በኦፊሻል አልታዘዝንም፣ ግን ለእኛ ጥቅሙ ምን ነበረ? ይሄንን ቀን ስናስታውሰው የነቢዩና ስለ ሰለም የሀበሾችን ግንኙነት የሚያስታውቀን ታሪካችንን የምናቅበት መድረክ ነው። ስለዚህ ይሄን እንዲታወቅ የማይፈልጉ ወጣቶች አሁን ዘመን አፈራሽ ወጣቶች ሊሆን ይችላሉ ይህን አቋም የሚወስዱት። ከአማራ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ሰዓት ዜናችን እንደቀጠለ ነው። አሁን ከበዓል ውጭ ወደ ሆኑ ዜናዎቻችን እናልፋለን። በደብረ ታቦር ከተማ የተከሰተው የንጹህ መጠጥ ውሃ እጥረት በኑሯችን ላይ ጫና እያሳደረ መሆኑን ነዋሪዎች ገለጹ። የክልሉ ውሃ መስኖና ኤነርጂ ቢሮ ችግሩን በዘላቂነት ለመፍታት ጥናት እያስጠናው ነው ብሏል። በቀለ ተሾመ። ወይዘሮ አጀውሽ አለሙ የደብረ ታቦር ከተማ ቀበሌ 02 ነዋሪ ናቸው። ወይዘሮ አጀውሽ ረዳት የሌላቸውና የጤና ችግር ያለባቸው በመሆኑ ኑሯቸውን ፈታኝ አድርጎባቸዋል። በዚህ ላይ ደግሞ በየዕለቱ በቂ ውሃ አለማግኘታቸው ችግራቸውን ውስብስብ እንዳደረገባቸው ገልጸውልናል። በጣም ውሃ ቅቅት አለን። መንግስት እንግዲህ አራርቶ ነበር ገብቶ ነበር። አሁን ግነት ውሃ በጣም አጥሮናል። ደካሞቹ በጣም ደስ ሲለና መልሶ ደግሞ ያው ቀር አለን። በመቅረቷ ጨርቃችን በሰዓቱ አናጥብ፣ ደግሞ ውሃ የምንጠጣው ባንቡ የጉድጓዱን ስንጠጣ ደግሞ ያው በሽታችን ይነሳል። እንደ ወይዘሮ አጀቡሽ ሁሉ የንጹህ መጠጥ ውሃ አቅርቦት እጥረት ኑሯችን አስቸጋሪ አድርጎብናል ያሉት የደብረ ታቦር ከተማ ነዋሪዎች መንግስት በአፋጣኝ መፍትሄ ሊሰጠን ይገባል ብለዋል። ውሃ የምናገኘው እስከ 15 ቀን ቆይተን እስከ ወርም ይቆይም አለ ሰው እየተጠቀመ ያለ እጥረቱ የተነሳ የጉድጓድ ውሃ በየግለሰቦች ጓሮ እየተጫረ የሚወጣ ውሃ አለ። እሱን ነው በሁለት ብር በሶስት ብር እየገዛ የሚጠቀመው። ደብረ ታቦር ላይ የክልሉ መንግስት ይሁን የፌዴራሉ መንግስት ይሁን ትኩረት ሊያደርግበት ይገባል። ውሃ የለም። የከተማዋ ውሃና ፍሳሽ አገልግሎት ጽህፈት ቤት ምክትል ስራ አስኪያጅ አቶ ሙሉቀን ወንዳለ ችግሩን ለመፍታት ጥረት ቢያደርጉም ከአቅማቸው በላይ በመሆኑ ለሚመለከተው አካል አሳውቀናል ብለዋል። ደብረ ታቦር ችግር እንግዲህ ያለማጋነን በክልሉ በጣም በቁጥር አንድ የሚጠቀስ የመልካም አስተዳደር ችግር፣ በንጹህ መጠጡ አቅርቦት ችግር ያለበት በአሁኑ ሰዓት ግን የደብረ ታቦር ቁጥር ጋር ተያይዞ ወደ 16,000 ሜትሪክ ውሃ ነው የሚያስፈልገን። ኢማጂን ያለው ልዩነት በጣም ከፍተኛ ነው። ከከተማ አስተዳደሩ አቅም በላይ ስለሆነ የደንበኞች ፎረም ስራ አስፈጻሚዎችን ወደ ክልል እስከ ርዕሰ መስተዳድር ድረስ ገብተው የችግሩን አሳሳቢነት የችግሩን ስፋት በማሳየት በውሃ ቢሮ በኩል ስራ እንዲሰራ ግፊት እያደረግን ነው። ከአምስት ዓመት በፊት የደብረ ታቦርን ከተማ የንጹህ መጠጥ ውሃ ችግር ይፈታሉ ተብለው በ100 ሚሊየን ብር የተገነቡት 4 ጥልቅ የውሃ ጉድጓድ ፕሮጀክቶች ውሃ ማመንጨት በማቆማቸው ችግሩ ሊባባስ ችሏል። የአማራ ክልል ውሃ መስኖና ኤነርጂ ቢሮ ኃላፊ አቶ ሞላ ፈጠነ ፕሮጀክቶቹ ተገቢውን አገልግሎት መስጠት ያልቻሉት በከርሰ ምድር ውሃ መቀነስ መሆኑን ገልጸዋል። የከተማዋን የውሃ አቅርቦት ችግር ለመቅረፍም ቢሮቸው እየሰራ መሆኑን አቶ ሞላ ተናግረዋል። ለተቆፈረው ጉድጓድ መጋቢ የሚሆነው ወደ ምድር ውስጥ የሚሰርገው የውሃ መጠን ከአመት አመት እየቀነሰ መሄድ ጉድጓዶቹን እንዲቀንሱ አድርጓቸዋል። ለጊዜው የምናደርገው ግን አሁን በዚህ አመት ተቆፍሮ መስመሩን በዚህ አመት አገናኝቶ ለከተማው ችግሩ የሚቀረፍበትን መንገድ መፈለግ ይሄ ጊዜያዊ መፍትሄያችን ነው። ቡድናችን ሄዶ ሳይቶችን አጥንቶ ለይቶ ለተቋራጩ አስረክቦ መጥቷል። ዘላቂውን ሆኖ ያገኘ ነው ምንድን ነው ርብ ግድብ ላይ አለ። ርብ ግድብ በዘላቂነት ለመስኖ ከማገልገሉም ባሻገር ለከተማ ህዝብ መብቃት የሚችል ውሃ የማጠራቀም አቅም ያለው ግድብ ነው እና እሱን ጥናት አሁን ለአማካሪ ሰጥተን አማካሪው ጥናቱን ወደ ማገባደድ እየሄደበት ያለው
ባለሀብቶች በተለያዩ የስራ ዘርፎች ለመሰማራት ቢፈልጉም በመንግስት በኩል የሚደረገው ድጋፍ አነስተኛ መሆኑን በሰከላ ወረዳ የግሻ አባይ ከተማ ነዋሪዎች ገለጹ። የወረዳው አስተዳደር በበኩሉ ከተማዋን ለማልማት ለሚፈልጉ ባለሀብቶች ምቹ ሁኔታን ለመፍጠር እየሰራው ነው ብሏል። ዘላለም አስፋው በጉዳዩ ላይ ተጨማሪ አለው። የአባይ መነሻ የሆነችው የሰከላ ወረዳ ግሻ አባይ ከተማ ሰፊ ተፈጥሯዊና ሰው ሰራሽ ሀብት ቢኖራትም እየተጠቀመችበት አይደለም። በተለያዩ አካባቢዎች የሚኖሩ የወረዳው ተወላጅ ባለሀብቶችና ምሁራንም በአካባቢው በተለያዩ ዘርፎች ለመሰማራት ጥረት እያደረጉ ነው። የአማራ ቴሌቪዥን ያነጋገራቸው የከተማዋ ነዋሪዎችም ይህንኑ ነው ያረጋገጡት። ብዙዎቹ አካባቢዋን ለማልማት ሙከራ ያደርጋሉ። እንግዲህ ከተወላጆች አንዱ አቶ በላይነህ ነው። አቶ አንማው አለሙም አለ። እነሱ ምናልባት አንዳንድ የመሰረተ ልማት ጥያቄዎች ምናልባት ከተማዋን ለማሳደግ ሲታሰብ በጣም ከፍተኛ ድጋፍ ነው የሚያደርጉ። ሌሎችም አሁን ይሄ ትምህርት ቤት አባይ ምንጭ እሱም ተሳትፎ የተሰራው ትምህርት ቤት ያፈራቸው ዶክተሮች አሁን ሆስፒታል እዚህ አካባቢ ቢገነባ በሙያችን የተመረጠ በሽታ ወስደን ነጻ አገልግሎት እንሰጣለን እየተመላለስን ከጎንደር አሉ ብዙ ዶክተሮች። ጥያቄያቸው ፍላጎታቸው መሰረተ ልማቱን ለመዘርጋት ምሁራንም ከዚህ መጣው ትምህርት ለማስተማር ብዙ ነገር ለመስራት ጤና ሆስፒታሉ ቢሰራ መጣው በራሳቸው ነጻ ስራ እንሰራለን፣ ነጻ ሰርቪስ እንሰራለን፣ አገልግሎት በተማርንበት ወረዳ ላይ ነጻ ሰርቪስ እንሰጣለን ብለው ቃል የገቡበት ነው ምሁራኖች ተወላጆች። አብዛኛው የሰከላ ተወላጅ ተነሳሽነት አለው አገሩን ለማገልገል በነጻ ይብን ሁሉም በየሙያው፣ ባለሀብቱ ደግሞ በኢንቨስት አድርጎ ለመስራት። ይሄ ግን እንከን የሆነበት መንገድና መብራት ነው። የከተማዋ ነዋሪዎች እንደሚሉት በከተማዋ ያለው ከፍተኛ የሆነ የመብራትና የመንገድ መሰረተ ልማት ችግር ባለሀብቶች በፈለጉበት መስክ እንዳይሰማሩ እንቅፋትን ፈጥሯል። በአካባቢው በጉልህ የሚታዩ ክፍተቶችን በመሙላትና ምቹ ሁኔታን በመፍጠር በኩልም በመንግስት የሚታየው ቁርጠኝነት አነስተኛ መሆኑን ተናግረዋል። ቁርጠኝነቱ የለም እንጂ ኑ ግቡልን፣ ኑ አልሙልን እያሉ ይጠይቃሉ። ግን ሊመጡ ሲሉ ግን ቅድመ ዝግጅት አያደርጉም። ከዚህ ላይ ድክመት አለ። አሁንም ቢሆን ይሄ ነዋሪው በማስገደድ ነው ያችን ቦታም ሊሰጡ የቻሉ እንጂ አሁን ቦታ አዘጋጅተው እንደ ሌላ ወረዳ ኑግቡልን ሰከላን በጋራ እናልማ ብለው አያውቁም፣ ጭራሽ አያውቁም። ወረዳ አስተዳደሩ ይሄንን ያለውን ወጣት ያለውን ማህበረሰብ አስተባብሮ በአንድ ላይ የተሻለች ወረዳ ለማድረግ ብዙም ያን ያህል ጥረት ሲያደርግ አይታይም። እንግዲህ ወደፊት ይሄ የወረዳ አስተዳደር ተሻሽሎ በአዲሱ የዶክተር አብይን መንገድ ተከትለው የተሻለ ነገር ይፈጥራሉ የሚል ግምት አለ። ከዚህ ውጭ ባለው ግን እስካሁን ያለው የወረዳ አስተዳደሩ የማስተባበር ችግር እንዳለበት ነው የሚሰማኝ። እንደኔ የሰከላ ወረዳ ተወላጅ ባለሀብቶች በወረዳው በሚከናወኑ የልማት ተግባራት ትልቅ አስተዋጽኦ አላቸው የሚሉት የወረዳው ምክትል አስተዳዳሪ አቶ ብርሃኑ አዱኛው በከተማዋ ልማት ላይ መሳተፍ ለሚፈልጉ ባለሀብቶች የወረዳ አስተዳደሩ ምቹ ሁኔታን ለመፍጠር እየሰራ ነው ብለዋል። ከአራት ሺህ ካሬ ሜትር በላይ ቦታ በጣም ሰፊ ቦታ ሰጠን አስረክበነዋል። እሱም በገባው ቃል መሰረት ቦታው ድረስ መጥቶ የመሰረት ድንጋይ ጥሎ አሁን የሆቴል ባለኮከብ ሆቴል ስራ ይጀምራል። በዛውም በተጨማሪም አቶ አንማውም በተመሳሳይ አንድ ሆቴል አባይ ላይ እገነባለሁ በሚል ቃል የተገባ ስለሆነ እሱንም ቦታውን የማመቻቸትና በፍጥነት ወደ ስራ የማስገባት ስራ እንሰራለን። ሌሎቹ ባለሀብቶቹ እዚህ አካባቢ ያሉ ባለሀብቶች አክሲዮን መስርተው አሁን የዞኒንግ ለውጥ ላይ ያለን ገበያው አካባቢ 2000 ካሬ ሜትር ቦታ እያመቻችንን ያለ ነው። በአካባቢው ያሉ የተለያዩ መሰረተ ልማቶችን ለማሟላትም ከሚመለከታቸው ተቋማት ጋር በጥምረት እየሰራ ነው ብለዋል ኃላፊው። በአዊ ብሔረሰብ አስተዳደር ዚገም ወረዳ የተለያዩ የመሰረተ ልማት አውታሮች ተመርቀዋል። የሆስፒታልና የቴክኒክና ሙያ ኮሌጅ የመሰረት ድንጋይ የማስቀመጥ ስነ ስርዓትም ተከናውኗል። ግዛቸው ያረጋል ተጨማሪ አለው። በአዊ ብሔረሰብ አስተዳደር ዚገም ወረዳ ባለፉት ዓመታት የተገነቡ የተለያዩ መሰረተ ልማቶች ተመርቀዋል። የአስተዳደር ጽህፈት ቤትና የህዝብ መሰብሰቢያ አዳራሽ ግንባታቸው ከተጠናቀቁት ይገኙበታል። የሆስፒታል የቴክኒክና ሙያ ኮሌጅ ግንባታ የመሰረት ድንጋይ የማስቀመጥ ስነ ስርዓትም ተከናውኗል። የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ባይነሳኝ ዘሪሁን እንደገለጹት ህንፃዎቹን መገንባት ብቻውን በቂ ተደርጎ የማይወሰድ በመሆኑ ወቅቱ የሚጠይቀውን አገልግሎት የሚሰጥበት ተቋም መሆን አለበት ብሏል። ግንባታውን መገንባት የራሱ ግብ አይደለም። ትልቁ ግባችን በዚህ ህንፃ ህብረተሰቡ ፍትህ የሚያገኝበት፣ ፈጣን አገልግሎት የሚያገኝበት እና ፍትሐዊ ውሳኔ የሚያገኝበት መሆን መቻል አለበት። ከዚህ አንጻር አመራሩ ራሱን በሚገባ አይቶ አደራጅቶ
አሁን ያለውን የህብረተሰቡን ሮሮ በተገቢው መንገድ መፍታት የሚችልበት እድል ይፈጠራል ብለን እናስባለን። በዚህ ደረጃ በደንብ ራሳቸውን አደራጅተው በዚህ በተመረቀው ህንጻ ላይ አገልግሎት መስጠት የሚችሉበትን እድል የመፍጠር ስራ መስራት መቻል አለባቸው ብዬ ወስዳለሁ። በወረዳው የሚገነባው ሆስፒታል የአካባቢው ነዋሪዎች በአቅራቢያቸው የህክምና አገልግሎት የሚያገኙበት መሆኑንና የቴክኒክና ሙያ ኮሌጁም ወጣቱን ትውልድ በእውቀትና ክህሎት ቀርጾ ለአካባቢው ልማት የበኩሉን አስተዋጽኦ እንዲያበረክት የሚያስችል ተቋም ይሆናል ብለዋል አቶ ባይነሳኝ። የሰው ልጆች የሚፈወሱበት የሰው ልጆች በሽታ ሲያጠቃቸው በአቅራቢያው የህክምና አገልግሎት የሚያገኙበት መሆን መቻል አለበት ብለን እናስባለን። ሙያና ቴክኒክም አሁን እየተገነባ ነው ያለ፣ በጣም ጥሩ ነገር ነው። መማር ማለት መለወጥ ማለት ነው። መማር ማለት ክፉና ደጉን ማወቅ ማለት ነው። ከዚህ የሚወጣውና ከአሁን በፊትም የወጣው ሰው እዚህ አካባቢ ላይ ያሉ ችግሮችን በተገቢው መንገድ የመፍታት ኃላፊነት አለበት ብለን እናስባለን። የወረዳው ነዋሪዎችም የአገልግሎት ተቋማት ተገንብተው ለአገልግሎት ክፍት መሆናቸው እንዳስደሰታቸው ገልጸው የቴክኒክና ሙያ ኮሌጅና የሆስፒታል ግንባታ የመሰረት ድንጋይ መቀመጡ የዘገየ ቢሆንም ፋይዳው የጎላ በመሆኑ ግንባታው ጥራቱ ሳይጓደል በታቀደው ጊዜ እንዲጠናቀቅላቸው ጠይቀዋል። አሁን ይህንን መሰረት ድንጋይ ተጣለ ተብሎ ነገም ሊቀር ይችላል፣ ላይሰራም ይችላል። ሆኖም አሁን ለህዝባችን ምንም ፋይዳ የለውም። ቶሎ ተጠናቆ ስራው ቢጀምር ግን ለህዝባችን መፍትሄ ይሆናል ብዬ አስባለሁ። አስተዳደር ምክር ቤቱና አዳራሹ ተሰርቶ ተመርቋል። በጣም ደስ ይላል። ቴክኒክና ሙያ መሰረተ ድንጋይ መጣሉ በጣም ጥሩ ነው፣ ግን አሁን ላይ የመጣው በጣም ዘግይቷል። እንደ አዳራሹ ቶሎ በአስቸኳይ ተሰርቶ ልጆቻችን አሁን ወደ ግልገል እየወሰድን ነው፣ ወደ ኮሶበር እየወሰድን ነው። ብዙ ወጪ ያወጣን ነው። ልጆቻችንን ግን ጉያ ውስጥ አድርገን ማስተማር እንፈልጋለን። ጥራት መጓደል እንዳይኖር ከላይ እስከታች ያሉ መሀንዲሶቻችን እና ተቋሞቻችን ክትትል ማድረግ መደገፍና ጥራት ያለው ህንጻ ተሰርቶ ለወደፊቱ ለብዙ ዓመት አገልግሎት መስጠት የሚያስችል ተቋም እንዲሆን ማድረግ መቻል አለብን ብዬ አስባለሁ። የቴክኒክና ሙያ ኮሌጁ በዚህ ዓመት ተጠናቆ በቀጣይ ዓመት ስልጠና መስጠት እንደሚጀምርና የሆስፒታሉ ግንባታም ከ2-3 ዓመታት ባሉት ጊዜያት ተጠናቆ አገልግሎት መስጠት እንደሚጀምር ታቅዶ እየተሰራ መሆኑ በስነ ስርዓቱ ተገልጿል።